أدعني أغنين زرونا مفتاو يا براهو بلاهون ساتال قول أزالو بيسوس زاري نجي يلقون سباتامت ناقينيو سباتامت نيوني شرطوس منفسهم بيالن دولو ناوسدال انديت بينتيهن الماسوطات يقتوالا وقل قيو چون آقاتا چون አሁን ዛሬ ተሰበረ አንተ ለማገኘት የሰባት አመት ጸልያ ምን ይብትስ በሙሉ አክራሪ ኦርቶዶክስ ያብር ኦርቶዶክስ ንባር እሱ አያት ቤት ማንንም አይገባም መቀመጫው ላይ ማንንም አይቀመጥም አንቺ ግን እቺ ልጅ የምትፈታው ፕሮቴስታንት ቸርች ነው ብለሽ ለመምጣት እንዴት ድፍረት አገኘሽ? የሚሆነውን ነገር በቃ በጣም አምነሻል። ኢየሱስ እዚህ እንደሚሰራ አውቀሻል። ይሄን ቤት ሰበ ፈታ ማን ነው? ኢየሱስ። ተመልከቱ ለዚህ ቤት መዳን ሆነ። There is an anointing here. ሙሉሴት ከዚህ በኋላ ለዘላለም ተፈተሻል። ናምል አቤት ለምን እንደምታለቅሽው? ሰለይ ኢየሱስ ያክብር አንተ አይደለም ትንበረከከው አሜን አንተ አባታችን ነህ ተነስቆም በህይወታችሁ አሜን ኢየሱስ ክርስቶስ ብቻ አዳኝ ነው ተቀባቱ ወፍራት የተነሳ ቀንበር ይሰበራል አኖይንቲንግ ቲቪ የበረሃው የበረሃው የማን መድረው የበረሃ ነው ዲመን ናቸው አጋንንቶች ናቸው የበረሃ ናቸው መኖሪያቸው በረሃ ምን አረካት ያልኩ ታስከብሯታላችሁ ግብር ታስከብሯታላችሁ ከማጋን የመጣችሁ እቺ ሴት እቺ ሴት ከማጋን የመጣችሁ ነይ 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 ቶሎ በይ ቶሎ በይ ምንሽ ናት ምን ናት አባቴ የባለቤት እህት ናት የባለቤት እህት ናት ባለቤት ሴት አለች አለ እዚህ ነኝ አንቺ ነሽ አዎ ምንሽ ናት እሷ የወንድሜ ልጅ ናት የወንድምሽ ልጅ ናት ከየት አገር ነው የመጣችው ከወሎ ከወሎ ኦኬ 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 አንቺ ጋር ለእንግድነት ነው የመጣችው አዎ ሲያማታ መጣዋትና ኦኬ ያማታል አዎ ምኗን ነው የሚያማት ከዛ ያሉኝ ማለት ነው ዛር የሚያመልክ አጎት አለ አዎ ኦኬ እና ቤተሰቡ በሙሉ የተያዘ ነው ተያይዟል አዎ ሚገርመው ነገር እሷ ብቻ አይደለም ተፈታው ይሄ መንፈስ ሲባረር ያንቺ ቤትም ይፈታል አሜን ምክንያቱም እናንተ ቤት ራሱ ችግር አለ አውነት ነው እግዚአብሔር ዛሬ ይፈታል አሜን አንተ ብትፈታል አሜን ይሄ መንፈስ እሷ ብቻ አይደለም አሜን እቺ ልጅ ነሽ ገና አሜን ግን እጣን እድሜ አይደለም የእሷን እድሜ በጣም በጣም ከአያት ምናምን በጣም ረጃጅም የበረሃው አበረሃኛው አካ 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 አደገኛ መንፈስ አካ አደገኛ ጋኔን ነው በላሁን ሳታል ቆል ልቀቃትና ከጣባ ላይ ከሆዷ ላይ ከፊቷ ላይ አዛለው በኢየሱስም ታናሽ ሚሚ አንሳት ሚሚን ዋው ማነው ስምሽ ሙሉሴት ሙሉሴት ድምጽሽን ከፍ አርጊው አገርሽ የት ነው ወሎ ከወሎ ነው የመጣሽው ምንሽ ናቸው የያቸው እስቲ ምን ናቸው አክስትሽ ናት ኦ ኦ ኦ እንኳን ደስ አለሽ እሺ እሺ ለጌታ ለኢየሱስ ክርስቶስ ክብር እህቴ ኢየሱስ ክርስቶስ ይወድሻል እንኳን ደስ አለሽ ሙሉሴት ከዚህ በኋላ ለዘላለም ተፈተሻል ባንቺ ላይ እርኩስ መንፈስ አይሰራም አሜን አክስቷ ያለቀሰሽ ነው ሉካታ እኔ ምልሽ አክስቷ ወደዚህ ነይ ምንድነው ሃይማኖትሽ? ኦርቶዶክስ ናት። እግዚአብሔር ኦርቶዶክስን ይባርክ። አሜን። አዎ፣ እኛ እናስጠዋለን። ሷመቴ ናት። እቴ የገረመኝ ነገር እቺ ልጅ እንዴት ይዘሻት መጣሽ? እዛ በጣም ያማት ነበር ታኝታ። ስለዚህ ቆይ ቆይ አንድ ጥያቄ ልጠይቅ ለብዙዎች መልስ እንዲሆን ነው። አንቺ ግን እቺ ልጅ የምትፈታው ነብይ ደረሰ ጋር ፕሮቴስታንት ቸርች ነው ብለሽ ለመምጣት እንዴት ድፍረት አገኘሽ? አይ እኔ አምናለሁ ትቪ ማያለሁ
ታምኛለሽ? አዎ እናለው ትብያለው ብዙ ነገር ስለማይ የሚሆነውን ነገር በቃ በጣም አመንሻ ኢየሱስ እዚህ እንደሚሰራ አውቀሻል። ታዲያ አጨብጭቦዋ ታዲያ በቃ የእግዚአብሔር ሰው አቤት እቺኛው አራሱ የሷ እህት ናት የሷ እህት ናት አዎ ነግሬያቸዋለሁ ዘሩ ነው የሚፈታው ብያለሁ። There is an anointing here. የእግዚአብሔር ቅባት እዚህ አለ። እጆቻችሁን አንሱና ከቅባቱ ውፍረት የተነሳ በሉ። ውፍረት የተነሳ ቀንበር ይሰበራል። ቀንበር ይሰበራል። ከቅባቱ ውፍረት የተነሳ በሉ። ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ቀንበር ይሰበራል። ስማ፣ ያው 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 በቃ ጓደኛ ተባሯል አሁን። ተባሯል አሁን። ያው ያው ልቀቃትና ነጻ በኢየሱስ ስም ተመልከቱ። ለዚህ ቤት መዳን ሆነ። ልክ በእግዚአብሔር ቃል እንደ ተጻፈው ለዚህ ቤት ምን ሆነ? መዳን ሆነ። እህቴ እዩላችሁ፣ ማነው ስምሽ? ፈንታዬ። ፈንታ ፈንታዬ፣ ጌታ ኢየሱስ ይወድሻል። እንኳን ደስ አለሽ። ሙሉ ሰው በቃ ጸጉርሽን አስተካኪ። አስተካክሉላት ጸጉሯን። እሷ ተፈታለች። ብላቴናይቱ እያለቀሰች ነው። ሚሚ ሚሚ፣ ማነው ስሟ? ትንሿ ልጅ ናአምል። አዎ ናአምል፣ ናአምል፣ ናአምል። አቤት። ማነው ስምሽ? ናአምል። ለምንድን ነው የምታለቅሽው? ደስ ብሎሽ ነው ወይስ ፈርተሽ? ለምን ነው የምታለቅሽው? ደስ አለሽ? ኦ ደስ ብሏት ነው። ነይ ነይ ናአምል፣ ነይ ነይ ናአምል፣ ኢየሱስ ይወድሻል። ናአምልን ማን ይወዳታል? ናአምል። አቤት። ናአምል። አቤት። ኢየሱስ ይወድሻል። ኢየሱስ በይ። ኢየሱስ እኔም እወድሃለሁ በይ። እኔም እወድሃለሁ። እኔ ሳድግ በይ። እኔ ሳድግ አገለግልሃለሁ። በቃ ናአምል፣ ኢየሱስን ታገለግላለህ። ለጌታ ክብር አትፍራ ልጄ፣ እኔም አልፈራ አለ ከቦቴ። ታሊያ ዱቫ ሲያፕሪዲያ ናአምል፣ ነይ ነይ። ዋው! ይህን ማን ያደርግልሽ? እናትሽ። እሷም አላት መሰለኝ። አንቺም አለሽ? እስኪ በትንሿ ነው አንቺ። ዋው! በጣም ያምራል። አንተም አለ? እዴ አባታች እዴ አለው። እሱም አለው። ሌላ ማን አለው? እዴ ይሄም አለው። እስኪ ያሳየኝ። እዴ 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 አባቴ፣ ምንድን ነው ሃይማኖት? ጌታ ኢየሱስ ያክብር። አንተ አይደለም የምትንበረከከው። አሜን። አንተ አባታችን። ተነስቆም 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 ተነስቆም። ኢየሱስ ይወድሃል። ደስ አለ? አዎ። ኑ እናንተ ለዚህ ቤት መዳን ሆነ። የኦርቶዶክስ ቤተሰቦች ናቸው፣ ግን ኢየሱስ ክርስቶስ የዓለም ሁሉ መድኃኒት እዚህ እንደሚሰራ ያምናሉ። አዎ አምናለሁ። ያምናሉ? የእግዚአብሔር መልእክተኛ ነቢይ እዚህ እንዳለ ያምናሉ? አምናለሁ። ዛትስ ዋይ ይሄ ቤተሰብ ዛሬ ተፈታ። አሜን። ናአምል ደስ ብሏት እያለቀሰች። አሜን። ኢየሱስ ይባረክ። ደስ አላችሁ? በጣም። አንድ ነገር ልምከራችሁ። አሜን። በህይወታችሁ አሜን፣ ኢየሱስ ክርስቶስ ብቻ አዳኝ ነው። አው ያለ እርሱ መድኃኒት የለም። አውቃለሁ። እርሱን የሚቀበሉ ሁሉ በሰማይ የዘላለም ህይወት፣ በምድር ደግሞ 100 እጥፍ በረከት ተዘጋጅቶላቸዋል። አሜን አሜን። ስለዚህ አንድ ግብዣ አለኝ። ኢየሱስ ክርስቶስን ይሄ ቤተሰብ እንዲቀበል ፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። አሜን። ያዳናት ማን ነው? ኢየሱስ። ይሄን ቤተሰብ የፈታ ማን ነው? ኢየሱስ። በ7 ዓመቴ ነው ያገኘው። 7 ዓመት ዛሬ ነገ እያልኩኝ 7 ዓመት ነው ያገኘው። 7 ዓመት አንተን ለማግኘት የ7 ዓመት ጸልያለሁ። ለ7 ዓመት አባቴ፣ ለ7 ዓመት እኔን ለማግኘት ጸልየዋል። ዛሬ ጸሎታቸው ሰመረ። ጸሎታቸው በሰመረበት በዚህ ቀን ቤተሰቡ ሁሉ ተፈታ። አሜን። እስኪ አሜን በሉ። አሜን። ሙሉ ሰው
ጌታ ኢየሱስን ይወድሻል ማን ነበር ያልሽ ይስምሽን ፈንታዬ እ ፈንታዬ ፈንታዬ ሁሉ ተፈታች እናንተ ሁሉ ተፈታችኋል እግዚአብሔር ይባረክ ጂድ አራቡስታ አባት ሆይ ቀባቸው ክፉ ነገር አያገኛችሁ የጨለማ መንፈስ አያገኛችሁ በኢየሱስ አሜን ቅባ ቅዱስ ነው አሜን በሉ እንኳን ደስ አላችሁ ሲቀቡ ግንባራችሁን ቀቡ ተባርካችኋል ተፈታች የቤተሰብ ደስ ይላል በጣም እግዚአብሔር መልካም አርጎለታል አሜን አሜን የት ነው የምትኖሩት ሚኖሩት የት ነው አባቴ እኔ ምኖርዚ አዲስ አበባ ነው አዲስ አበባ አዎ ግን 7 አመት ሙሉ በትብያየው ገና ይሄ እዩዚ ይያለ ጀምሬ እዛ ለመምጣት ያላደረኩ ጥረት የለም አልሳካልኝ ሲል ይችነል ያማታል ከባድ ቤታቸው እሱ አያት ቤት ማንንም አይገባም መቀመጫው ላይ ማንንም አይቀመጥም አያቷ ቤት አዎ ክፉ መንፈስ አለ አሁን ያ ክፉ መንፈስ ስላለ ዛሬ አለቃውንኛ አሁን ዛሬ ተሰበረ አያቷ እቤታቸው ማንንም አይገባም መቀመጫ ላይ ማንንም አይቀመጥም ኢየሱስ ገባ ትርሰይ ቲ በታተናቸው ጌታ አሜን ክብሩን ለጌታ እስቲ ለኢየሱስ ለልታይ እንሰጥሰማ ጭብጨባ ያለው ሰው ማን ነው እግዚአብሔርን የሚያከብር ሰው እንሻ ለጌታ እንሰጥሰው እንደ ኢየሱስ ያለ ማንንም የለም እግዚአብሔር ባል አባቴ አሜን መዳን በሌላ በማንንም የለም እንድንበት ዘን ከሰማይ የተሰጠ ሌላ የለምና ሰው በኢየሱስ ክርስቶስ አምኖ አሜን በአፉ መስክሮ አሜን ይድናል የመዳን መንገድ አንድ ነው ስንት ነው አንድ እርሱን በቃ አጥለቀ ኢየሱስ ክርስቶስን ይሄ ሁሉ ቤተሰብ እንዲቀበል ዛሬ ግብዣዬ ነው አሜን እኔም ለምኛለሁ ፈልጌ ነው እንልታ ለጌታ እኔም ለምኛለሁ ሰሞኑን እንደመጣች እኛ እንደመጣች ማለትም ይሄ ቤተሰብ በሙሉ አክራሪ ኦርቶዶክስ ላሊበላ ማለት የላሊበላ መንፈስ ከባድ ነው ሙስሊም እዛ ቦታ ላይ የለም ሌላ ፕሮቴስታንትም የለም ወንጌል አይሰበክም እና ስናመጣት አሁንም እዚህ ቤት ለማምጣት ነበር አላማችን ከዛ ደግሞ እሷን ደግሞ ዶክተር መጥቷል ትመረመር ያለሽ ብለን እሷ ትልቅት ያመጣናት እና ልጇ አንድ ልጅ ነበራት ያ ልጇን አምጥተን ስንይዘው ለዲት ያቃጁ ይጮህ ነበር ባህር ገብቶ ሞተብን እንደገና ደግሞ በዛ ምክንያት እሷ ይችኛዋ ስትታመምብን ሰሞኑን እኔ ሆነ ቸርች ወሰርኳት ሰወስዳት መንፈሱም ቢያለንና ደውለው ናውሰዳሉ እንዴ አልቻልንም በቃ እናነው ሰደን አው እንዴት ጴንጤ ይሄንን ማስወጣት ያቀተዋል አልኩኝና እኔ ይለው ነበር አንድ ሰው ጆቹን ከቅባቱ ውፍረት የተነሳ በሉ ቅባቱ ውፍረት የተነሳ አትሉም እንዴ ከቅባቱ ውፍረት የተነሳ በሉ ከቅባቱ ውፍረት የተነሳ ቀንበር ይሰበራል ይሰበራል እንዴት ያቀተዋል አሉና እና እንዴት ያቀታችሁ እናንተ ጴንጤ አይደላችሁ እንኩን ኦርቶዶክስ ነው ያልኩና እዚ ግልጋሎት ነበር ውስጥ ነበር እንደዚህ ውስጥ የሚጸለይለ እኔ ገብሁኝና መንፈሱን አሰርኩ በኢየሱስ ክርስቶስ ስም ታሰረን ይጎራጫል እንዶም እዚ ላይ ረገጠችኝ እኔ የዲስክ መንሸራተት አለብኝ ኮላሊ ችግር አለ ጫጓራ ብዙ በሽተኛ ነኝ ማለትም ብዙ ሰለሚያመኝ ስትረግጠኝ ምንም አልተሰማኝም እቺን ዘይት የነበረ ረጨሁና መንፈሱን አሰርኩ አገልጋዮች አሉ ከዛ በኋላ አቃተ በቃ አቃታቸው መጨረሻ ላይ እዚ ጉባኤ ላይ ወስጄ እባክህ መስፈኩን ተውና ሁሉም እጁን ዘርግቶ ይርገምና ይሄ መንፈስ ለፍልፎ ይውጣ ስል እሱ እኔንም ጉዳይ አላለኝ እንግዲህ አልናት ከቻልነ ሐሙስ ከመጣ ሐሙስ ዘነውን ሄዳል አለዛ ደብረ ዘይት አልጋ ይዘን አድረን ከዛ እዛው ወርም ይሆን እቀመጣለሁ ብዬ ወስኜ ስትቀርብ ይለህድ አሁን የሆነ ልጅ አለ አሁን እየመጣ ነው ጠብቅ አለኝ ይላል ይሄ ልጅ በዚህ ልጅ ነው የቆየሁት እንጂ ስዘገይ አሁንዛ ያው ለያስወጣ ነበር አዎ እንደውም አንደኛው ልጅ ሰውነቱ ሁሉ ቅጥ ወጣ ላይ አንድ ልጅ ነበር እሱም በሮብኝ ሄደ ባካትድ ይጸልይልሃል ልጅ ቤታችን ስቃይ ነው እኔ አሁን በዚህ ጉባኤ አልናገርም እንጂ ማልናገራቸዋለሁ እንጂ በጣም ከባድ ችግር አለ አባቴ አሁን እግዚአብሔር አምላክ ይባረክ አሜን እናንተ የጌታ ናችሁ አሜን አስቸጋሪው መንፈስ እዚ ተነቅሏል አሜን ንቅንቅል አርጎ አባሮታል እቺ ልጅ አሁን ሰላም ነች በቃ አሜን ደስ ይላችሁ ለእግዚአብሔር ክብር እየሰጣችሁ ነው አሜን ተፈታችኋል በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ የሚመለከታቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ።